أنا ملا؟ دم صدق بربرة. سر فتاج بربرة. دانش. እናትና አባታችንን በመኪና አደጋ ካጣን በኋላ ዘመዶቻችን ለሶስት ቀን ቢሆን ከኛ ጋር ቆዩ ነበር። እንደባብ ልጅ ነው ተወጣን። ወንድሜ ቢሆን ከዛ ጊዜ ጀምሮ ብቸኝነቱ እየጎዳው መጣ። የዛን ጊዜ ነው ሰንኩት ወንድሜን ለቁም ነገር ማውቃት። ለምን የሚሆን ሰርቼ ወንድሜ ለጥሩ ደረጃ ማውቃት። ተሳካ። ወንድሜ ሁለተኛ ዲግሪውን እየሰራ ነው። ለማ ከልጅነቱ ጀምሮ ተጣብቶ ጤኖሮ የለኝነት ባህሪን ያዩ የሰፈር ልጆች ፕሮፌሰሩ እያሉ ያበሽቁታል። እሱም ከዛ ጊዜ በኋላ እነሱን በማሯሯጥ ነው ትርፍ ጊዜውን የሚጨርሰው። ዛሬ ደሞ አዲስ የሚያበሳጨው ነገር አግኝቷል። ፍቅር ይዞታል።
እየረክን ተጣነቀ ምን መስሎው ኦኬ ታገዘ ቢይ ለሞት ነው ያልኩሽ እኮ ለዛ አይደል ወንበራክሽ የተባበርኩክ አይሽ ፈጣሪ ነኝ መፍጠሩ ትክክል አልነበረም ልሽ ነበር ይሄው አንቺ ሞቴን እንደምትፈልጊ ፈጣሪ ገልጦ አሳየኝ አሽርድሽ ለብዙ አመታት ልጅነትሽን ትተሽ ለኔ በመኖርሽ ራስ ወዳጅነቴን እያሳየሽ ነው ነውት አሽርድሽ ወንድሜ ልጅነቴን ላንተ መስዋዕት ያደረኩት ለፍቅር ስል እንጂ ያረኩልን ነገር ሂሳብ እንድታወራረድልኝ አይደለም ለዚህ ነው በመሞቴ ብቻ አይደለም ከሞት ግን በኋላ ጉድጓድ በመቆፈር ተባብራለሁ ማለት ምን ነው ይሄን ያለ ለብዙ አመታት ዋጋ የከፈልኩበት ወንድምሽ ሞቱን ለማየት ቸኩል እንደዚህ አይደለም ያሳደው እንዴ አይደለም እንድትሆንልኝ ልፈልገው ያ ሞት ሁሉ ለአስራ አንደኛ ጊዜ ከመሞት ስትፈልግ እስኪ ባሁኑ ከተሳከልልና ያለ ያዘኝ ወንድሜ ተኛበት እንጂ ምንድነው? አራዳስ ምንድነው? ስራቱን ይዘውን ተኛበት ገንዘባችን ከፍለን አይደል ምን ኖሮ ምንድነው? አንተ ወደ ምንድነው አይከበሩም እንዴ? ምን ስራት ብትይ ላነጋገር እንኳን ለከት ቢኖር ስራት ቀን መሆኑን ታውቃለህ አይደል? ምንም አያገባኝም እኔ እዚህ እንዴ ስራት ምናምን እንዴ? አንተ ምንድነው አይከበሩም እንዴ? ለአንተም ለአንቱም አይመቹ ሰውዬ ማ እርሶ ነው አንተ ነህ? ምንድነው አመልህ እንደዚህ እንደ ቁምጣ ያጠረው? እንደ ቁምጣ እንደ ቁምጣ የነ ቁምጣ ላሞስናግድ ያማንተ ጀርባ ጀርባን የምትዞረው ነው ወይስ ጽዳቱ ጀርባ ላይ ወጣ? የምን ጀርባ ነው? ምን ጋሻዬ? ይደረጃ በዛ በኩል አጥ
ይቀጥላል። አንተ ደግሞ ጀርባ ሲሉ አይገባም እንዴ? ቂጧን ማለት እኮ ነው። ቂጧን ሊሉ ፈልጎ እኮ ማን ቂጧን አያለ እና ታዲያ ቂጥና ጀርባ አንድ አይደል እንዴ? እና ታዲያ እኔ አልኩት ጀርባ እንጂ ቂጥ አልኩት። አረ አንተ ሰው እርሱ ተከበሩ እና ጀርባና ቂጥ ምን ለዩ? ሊያከላት ነው እንዴ ጀርባውን የሚያየው? ምን ስርዓት ብትይዛለህ? በቃ ይደክምብኛል፣ ይደክምብኛል። በቃ ሻጭ በቃ ምን አለ አንተ ሰውዬ፣ እስኪ ዝም በል እስኪ ለደቂቃ እንኳን እስኪ ዝም። የትልቅ ቀላል አንተ ሴታሴ ሁሉት የፈለገ ቢሆን እኔ ለእናቴ ወንድ ወንድ ነኝ። ወንዱ ወዬ? አቤት። ወንዱ ጠራኝ? አንተ ወንዱ ወዬ? ሴታሴ አንተ የትልቅ ቀላል ብታርፍ ይሻላል። የትልቅ ቀላል እኔ አንተ ወደይ አንቀጽ 38 ጋሻ ያለው እግሩን እኮ እስኪ ምን ይመስላል? ይህ ልጅ ሰውነት አጋራቱ እኮ ገንጥለው ቁጭ ነው ያደረጉት። ሰማኛለ ምን እግር ላይ ሲሆን ምን ታባብሳላችሁ? መጀመሪያ ሰው ተገንጥሎልን እንደ ልጁ ቆያለ አንዴ ምስክር እያንዳንድሽ ቤት ተከራይ በጠቅላላ እያንዳንድሽ ሁልሽም ዙሪያም በጠቅላላ እያለሽ ከዛሬ የቤት ክራይ እያሳለፈ በጠቅላላ እቀጣታለሁ፣ ወስኛለሁ። እኔ ምነው ጋሻያሉ? እስኪ ቆይ እስኪ ዝም በል። ቻት ላይ ነኝ ያሉት። እስኪ አሁን እስኪ እያየሁ ነው። እኔ የምለው ዝም ብለህ ትገባለህ? እርሶ የቤት ኪራይ በእኛ ነው ወይስ በፈረንጆች ነው? እኔ እኮ በጣም ነው ግራ የገባኝ። በዛ ላይ ደግሞ ስራ የለም። ምንድን ነው 100 ብር የምንጨምረው? አቆጣጠሩን በፈለግከው አድርገው። ስራ የለም የምትለው ጋሽ ጠበቃው? ጠበቃ ደግሞ ከመቼ ጀምሮ ነው ስራ ፈቶ የሚያውቀው እንዴ? ስራችሁ ሁሉ ተፋቱ አይደለም እንዴ? ግን አጣራታኛ ላለመጨመር ነው። እንዲሁም ጋሻያ ነው ፍቺ ሲሉ ባለፈው ጊዜ አንድ ወርቅ የሆነች የፍቺ ስራ ይዤ ነው። ይገርሞታል። ካሁን ድል አደረግ አሸነፍኩ ስል ሙሽሪት ከሳሽ የባሌ ናፍቆት አንገብግቦኛል ገለመኔ ምናምን ብላ እዛ ፍርድ ቤት አደባ ሄዳ ስትጠመጠበት እሰይ ምን ደስ ይላል። ስራ እኮ ነው። አንጀቴ እንዴት ቅጥል እንዳለ። ሁለት ባልና ሚስት ሲታረቁ ያንተ አንጀት ለምንድነው እንትን የሚቃጠለው? ደግሞ ያንተ አንጀት ከሰይጣን አቦት ነው እንዴ የተሰራው? ኧረ ተው ጋሻ፣ በዚህ አይነት ሁኔታማ የቤት ኪራይ መጨመርስ ከባድ ነው። ግን ይኸው ይሁን፣ እኔ እስከፍላለሁ። የምንም የሚመለከተኝ ነገር አለ? ስራ የለም አለም፣ የራስህ ጉዳይ። የኔ ምንም አይመለከተኝም። ይህንን ይሄ ሙሉ ነው። የመቶን ደግሞ ሰሞኑ ታመጣለ የጭማሪው። ይልቅ ጋሻ እያለ ለምን የዚህ ሁሉ ተከራይ ህጋዊ ውክልና ሰጥተውኝ ይህን ሁሉ ተከራይ ከነፋቶ ላስከፍ እንጂ የነዚህ የሁሉንም ለአንተ ልስተ ተው እንጂ አይሻሉ? ሂደደ ቀደም እንዳይት የሁሉንም አንድ ላይ ስጠኝ። እናንተ ልበል መጣጃ ደግሞ አንተ ብሎ ደግሞ ጠበቃ አንተ ላይ ስጠበቃ ነ በዚህ ዘመን እኮ ስራ የለም።
እንግዲህ አንቺን ለስራሽ ታዲያ ሰራለ ምን አገበኝ ነኝ ያው ደግሞ ያው 100 ብር ጭማሪ አለ ዛሬ ያዘለፈ ጥናታለሁ ወልሽም ሰምተሻል እንዴ ያርሶ የብክራይ ደግሞ በየጊዜው ነው እንደሚደርሰው በየለ ይቃሩ ነው ምን አገበኝ አይ ወደዛ ወደዛ انا كنت جامعه كنت جامعه بياكونا سلسا سا همسا تمشكونا اربعه يا ليش ماچو با سبات ማለት ነው 57 አመት እኮ ነው እንዴ 57 ነው ግ 27 አመቱ አይቆጠርም ከ 57ቱ ላይ ይኸውልሽ 27 አመት ያኖርኩበት አይደለችም አረለ እዚ ከ 57 ነው 27 ከድሽልኝ
የነፍሱን ነገር ጨምርልሻለሁ። እውነቴ ነው። ታዲያ እነዚህ ጎረቤቶች እንዳይሰሙ ለአንቺ ለብቻሽ የማደርግልሽ ነገር አለሽ። ሌሎቹ ላይ የቤት ክራይ ይጨመራል። አዎ ይጨመራል። አንቺ ግን አይጨመርም። ምክንያቱም ትንሽ ነች እኮ አንቺ ነው ትንሽ አለ እንቦቃቅል ላይ የኔ ቆንጆ ያው ጀም እንደው ትንሽ እንደው ቆጠብኳት እንደው አነሰ ካላልሽ እንደው እንዲህ ተቸግረሽ ከማይ እውነቴን ነው የምልሽ እንደው ድብን ብለሽ ይሻለኛል እውነቴን ነው አንቺ ከምትቸገር እንደው ሌሎቹን አያካትትኝ አንቺ የፈለሽውን ነገር ጠይቅ ይኸውልሽ ስጠይቅ ልጆቹ ተከራዎች እንዳው ና ብለሽ አያልዬ በይታል አያሽ ካየለ እንደት አያልዬ ና ስትይ ወደ ካቸላለ ሸ እኔ እያሉ አንቺ ልትቸገሪ ጠላት ቸገ ታዲያ እቺ ለሰሞኑ ለሰሞኑ መጥቶንሽ ነው እሺ እሺ ጀሚትሽ ያጃ ላንቺ ነው ደህና ሁኚ እንግዲህ ደህና ሁኚ። የኔ ልጅ ሶሲ ሶሲ እንዴ ምንድን ነው ስታራት ሰሚ? አልሰማሁም ነበር። እንትን ነበር አሁን እኮ ከስተመሮች ጠርቶኝ ልወጣ ነበር። የኮኔ ከቻይና የመጣ ዊግ ምናምን አለ እሱ ለአምጥቼ ላሳያቸው ፈልጌ ነው። እኔ ደግሞ ዛሬ ጸጉሬን እሰራለሁ ብዬ ነበር። በቃ ስመለስ ሰር አንቺ ጸጉርሽ ምን አርገሽ ነው እንደዚህ ብንያ? እኔ እናቀሉ ዩኒስቲ ሊም በእናት ያገሩ ቅባት ይሁን እንዴ ይሄኔ? አረ አይመስለኝም። አረ በእናት ምን አለከው አታውም እንዳለ ንቅልቅል ብሎ እንዴ? አንቺ ከውጭ ሀገር ቅባት እኮ ያገር ውስጥ ቅባት ነው የሚሻለው። በዋጋውም በጥራቱም እኮ ያገር ውስጥ ነው የሚበልጠው። እኔ ደግሞ ያገራችን ቅባት ያው ጥራቱ እንደ ዋጋው ነው የሚመስለኝ። አረ አሪፍ ነው። ምን ሆነሽ ነው? እንደውም የሚገርምሽ አንድ ጓደኛ የዱባይ ያለው ልጅ ሀብታሙ ሀብታሙ እሱ እኮ አሁን ባለፈው ለሆነች ልጅ ቅባት ይዞላት መጥቶ እኔ አልሸጠላትም። ጸጉሯ የሌለ እንዳለ ንቅልቅል ማለት ነው። መድኃኒዓለም ሰይፉ ፋንታውን በቃ ቢያት እንደ ተመልጣ ማለት ነው። ጌታን በቃ እናትየው መጥቶ የልጅን ጸጉር አንጣ አይልም። ኧረ እንደዚህ የለም በቃ እንትናል በሶማሌ ይጅ ባሏት አልኳቸው። እዛ ተፈልገው ደረትሽ ለለጠሻል። እንደው እኮ ሳላስቡ እንደው ያንቺ ነገር ሆኖ ብዙ ሁሉ ነገር እኮ ሰጣውሽ እኮ እንደው ለታክሲ የምትሆን መቷን ተበደኝ። እንደው መቷን ይበቆታል። ይበቃኛል ይበቃኛል። ጭብቀሽ እንጂ ደንማ ይበቃኛል። እናትዬ አመሰግናለሁ አመሰግናለሁ። ብድር መለሽ ያርገኝ። ወይዬ ምንድነው የቤት ክራይ ቤት ለቤት እየዞሩ መቀበል ጀመሩ እንዴ? ለዛሬ ብዬ ነው። አረ ወንዱ ራቁት ቤት ለቤት። ዛሬ ገና ወንድ ወንድክ ዛሬ ገና ወንድ ወንድክ አለገስዬ ባጀ ተነሳው ቆሎ ወዝወዝወዝወዝ ሄሎ እንደምን ዋሉ አቶ አየለ? ነው ጋሼ ተጋስተልኝ ጋሼ። ምንድነው ድምጾት በጣም ይቆራረጣል። ድምጼ ነው እንዴ? ምን ግቡን እኮ እየቆጠቆጥኩት ደከመ ወለጅ እኮ ነው ሱኑ ተንፋሽ እንትነምለ። እንዴት ነው ጤንነት ሁሉ ሰላም ነው? ደህና እግዚአብሔር ይመስገን እግዚአብሔር ይመስገን። ለሱ ምን ይሳሏል? እግዚአብሔር ይመስገን። ምን አንተ እያለህልኝ ታዲያ ምን ሆናለሁ ብለህ ነው? ምን ሆናለሁ ብለህ ነው? ይኸው የጎደለው ሁሉ ሞልቶልኛል። ይኸው ቅስቅስ ያለው ሁሉ ይኸው ሞቆኛል እያልኩ ነው እኮ ጋሽዬ።
ይልቃ አቶ አያሌው ባለፈው ባንክ አስገባለው ብሎ አላስገቡም ምንድነው ነገሩ? አረ ከኔ እኮ አይደለም ጋሺ ከኔ እኮ አይደለም ይሄ ምንድነው እዛ ባንክ ቤት ሲሄድ ሲስተም ነው ምንድነው የሚባለው ነገር አልገባም ምናምን እኮ ይያሉን አንገላቱን እኮ ግራ አጋቡኝ እኮ እንደገና ደግሞ ታውቃለህ ኑሮ ሁሉ እንትን ብሏል ይሄ ተከራዮቹ በጠቅላላ ማለት ነው አንዱ ይሰጣል አንዱ አይሰጥም አንዱ ይለምናል እንዴት ላደርጋቸው አንዱ አርግዣለሁ ትለኛለች እኔ ምን ግራ ግብት ብሎኛል አይሰጡኝም እኮ ጋሽ ይህ ጉዳይ እኮ እኔን አይመለከተኝም ኃላፊነቱን ወስደው እየሰራሉ ጥሶ አይደለ እንዴ ቢሆንም አሁንም እንደምንሆን ተቀብለው ይላሉ እኔ ቢዚ ነኝ ባቁትን ዘጋው ጆሬ ላይ እኔ ምን አፍቀር ቆይ መቼ ነው የምንካፈው እንጂ ለምንድን ነው ማትወስ በቃ ተጋብተን ደግሞ ካገባውሽ ጸጉርሽን ሰራሻለሁ ብትፈልጊ በቶክስ ብትፈልጊ በዊክ ምግብ ደግሞ በጣም ጎበዝ ምግብ አበስልልሻለሁ ቤት ወለው አንቺ ከተኝተሽ ብቻ በቃ መተኛቶች ተኝቶ መብላት መተኝ ፍቅር እዛ ከቻለን ደግሞ አንድ አራት አምስት ልጆች ወልደን አራት አልበዛም አይሱማ ብዙ ነው ግን እያየን እንጨምራለን ችግር የለም አዎ ጸጉር ቤት መክፈት የማይቀርም ሁሌ በሰው ቤት ምናምን ከምል ጸጉር ቤት ስከፍት ደግሞ አንቺ ታስተዳድሪያለሽ ለአንቺ ወንድ ከፍታሉ ለእኔ የሴቶች ጸጉር በቃ በሙያችን ማለት ነው እና አሁን አዛ እዚህ ቤት ነው ያለሽ በቃ ከዚህ ሚስቶች በቃ ሻወር ውስጥ ሽምል ደግሞ አንቺ ሩቲ ለምን ነው ጾታ አይን የሚቀይሩት ቆየውኒ ምን ሆነሻል ይሄው ሰርቦነ ሰዳቢ ሰጠኝ ምንድነው ግዱን እንደዚህ ምስ የምታረገው ምን ያስጠዋል እስም እሩ ገና አላሉ እጨዋለሁ ትራሽ እጨዋለሁ ወንድና ወንድነና ያለና ምን ተነቀው ምን ወንድሽ ይሄው እዚህ ጋር ልብሳስ ቻል ነበር እንዴ እና ታሬ ሄደ የት ሄደ ተዘረፍኩ ይያልኩ አይደል እንዴ ታንቺ ሩቲ ታይ Hey, shall I? ፈክተሽ ፈክሲልኝ እኮ ካለኝ እድሜ ላይ ከ30 ውስጥ ወደ 25 አስገባሽኝ እኮ የኔ ንግስት እቺን ያመጣውልሽን ስጦታ ለበስ አርጋ ገብችል እኮ አው የና በባይ እሺ አለ ስንት ዘራ ያለብህ ተደክማለህ ፈርበላ አለ አያ አ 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
سلام نجار تجيب كيف زيدا انكر في وش دنيا هنا نور بس غير تكمل انت تنسى من دي على النسى دي انت توتا عن دي النسى ما النسى ايش تاكرا يقول لكم دموالتا جوار بتاك لالا ها اذا لجا جوار ايام التاون اسفار ايام التاون اسفار ايام التاون اها من دي نازي في النبي تقول لي تمتيو من دينا ولد انت كم انت من جهه تريش تريش انا ايه انت ولد ناند منا غباك هو انجديه قدتا ودا اجندو سنير اي عندندكو تناندنا ايربورت ادساتوا ايربورت تون بتقلال ايتوا نو ايربورتون الناس بشيالش ريبورت ريبورت استغاكك አጥቢያ ሰጣውት እኮ ነው እንዳለ ልብሶች ጂንስ ሱሪ አበለ ቲሸርት አበለ እንዳለ እኮ ነው የተሰረቁት ታዲያ ከዚህ በዛ ላይ ደግሞ ፓንትና ቢጎዲ ነው በቀር በቀደም ላይ ፓንትና ቢጎዲ ነው ፓንትና ቢጎዲ ነው ላኩ ነው የሰዱ ማነሽ ዮኒ ዮናታን አቤት እስቲ የጠፋብን ንብረቶች አንድ ባንድ አርገ በዝርዝር ነገር ዲማ የጠፋብኝ እኮ 8 ጂንስ 5 ቲሸርት በስማ ወለ በስ እንደዚህማ ተሰረቀ ተሰርቀለ ቢጎዲንና ፓንዱን ሳይጨምር ይሄ ሁሉማ ተሰረቀ አትወሰደ ቲሸርት አቤት ጂንስ አቤት ጂንስ አትወሰደ ጉሽ ይሄ ማለት
አሁን በዚህ ጆቼ በቆጣጠርከው ጸጉር ነው ስምንት ጅንስ ምን ስራት ያስ እኔ ብለ የሙያ ትንሽ የለው በልታከብርልኝ እንደዚህ ቆጣጥሬ መሰለኝ የቤት ክራይ መከፍል እኔ ምለ ይሄንን ሁሉ ልብስ ስታሰጣ ምስካሪ አለ አው ትክክል ማስረጃ ምስክር አው እኔ አስፈልጋ አንቺ ቆይ ምን ማለትሽ ነው ልብስ አጥቤ ለማስጣት ምስክር የሚሆን ሁለት ወጥ ምሻ ጎረምሳ ገንዘብ ከፍዬ ማምጣት አለብኝ አንቺ እሺ ቆይ ከዚህ ሁሉ ለምን የሁሉም ቤት አይፈተሽም በዚህ ነው ማስማማ ይፈተሽ በቃ ይፈተሽ አይፈተሽ እኔ በበኩሌ ማለት ነው እንት ጋሻ ያያሉ ጥሩ ሰው ነው የተከበረው ሰው እንደዚህ ማያደርጉ አፌ ቆረጥ በለለ ምናዚህ ቆረጥ በለለ ሁሉም በየፊናው የተከበረ እኛም ተከበረና ተረከረኛለ ኦኬ እኛ ሁላችን በየቤታችን የተከበረን ሰው ነን ታወራለህ እንዴ የተከበረ ትላለህ ስለዚህ ፈተሻው የሚሆነው የተከራይ ብቻ ነው አራ ለዚህ የሚባል ነገር የለም አው ወደ ፈተሻ ዳይ ወደ ፈተሻ ወይ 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 አንድ ነገር ያፈታተሹ ነገር እንዴ ነው ተነሳሽ እንዴ አይና ባባ ምሽ እጄን እንግዲህ ያዘከተ ቀሰረ ለሻት ፈት አ ምሽ ቴንኪ እሺ አመሰግናለሁ እሺ እኔ ጨረቃ ምንድን ነው ጨረቃ ይሄ ማባያ ለምጣለሽ ሰበሩ እንደናው ለጨረቃዬ ነው ለጨረቃዬ ነው
ሌባ ነው አይደል እንፈልጉት? ይሄው ለቷ ሌባ ስለው ይሄ እስከዛሬ ነው እስከዛሬ ቤቱን ነቅሎ ነው የሚሰለጋም ይባል የሰው ልጅ እኮ መደብደብ በግ ነው የሚያስቀምጠው ሌባስ ቢሆን እና ሌባ ቢሆን አጥንቱ ነው ተረቃለበ ታቀላችሁ ገመንግስቱ አንቀጽ 39 ምን እንደሚል በእናቱ ስለ መገነጣጠል ነው የሚያወራ ባካ አንተና አንቀጽ ተቃለበ አድምጡኝ አይደለም አድምጡኝ ሌባ ስለዚህ ቢሆንም የሰው ልጅ እንዳርጋችሁ መገነጣጠል አይገባችሁ ሲዩት ምን እንዳርጋችሁ እንደ አንተ አግሽ ምን ፈየደለ ስለዚህ በህግ እንመራለን ስማ ህግ ቦታ ውስጥ በየቤታችን ሲያስፈትሽ አንተ የት ነበርክ ከቀማ ግሲን አታስከብረልንም ነበር እኮ ታዲያ ግዜ ይፈልጋላ ግዜ ይፈልጋላ ግዜ መጥላ አሁንስ ሲመጣ ሰው አመጫችን ከፋል አይደለ በቃ ፍትህ ህግ አለ በዛ እንመራለን ህግ ሲሰራ ሰው ይቆ ነገም እኮ ቤቱን እኮ ነው ነምግሬ በቃምላ እኔ ልጅ ላይ እንደርስበትን ማንኛውም ነገር እኔ ተጠያቂ አለው ምንም ተጠያቂ እንደዚህ ነው ተናግሬ ያለው ባዩ ጀመር ያምን ይለው ነው ይለው ዝም ባዩ ዝም ባዩ ምንም አያመጣው ምንም አያመጣው አብጣል እንጂ እስቲ አይ ታንኳን ብዙ የለውም ከተነውብን በስማ እኔ ምን ልኮንደም ምን ታረጋችሁ ነው እንደዚህ ከተቀጠቀጠ ነገርኩሽ አስገብተው ነው እንደግሹ ወቀጥኝ አልኩሽ እኮ ደስ ግን ሲከተቀጠን ጫረቃ ይብታይ ጥሩ አይመጣም ነው ሰው ታይክማ ጥሩ ነበር ለፍቅር ያደረክ ያለከውን ነገር ብታይ ትንሽ እንኳን ይገባት ነበር አረ በስማ እንደዛ ሲደብድብ ውርደቱስ ውርደቱን ነው የጠላሁት ለማ እንዳትሸወድ ለፍቅር የሚከፈል የትኛውን መስዋዕትነት ውርደት ሊባል አይችልም እሺ እነሱን ተዋቸው እሺ አርክነሽ ግንሽ አመትሽ ነው ለፍቅር መደብደብ ምንም ምንም ኪሳራ የለውም ግን ንግስት ይስ እንደዛ ሲቀጠቅጥ ብታይ ውርደቱን ፈራሁት ሙሉ ቤተሰብ እኮ ነው ወጥቶ የቀጠቀጠ መጥረግ ያልቀረ ሙሉ ላይ ላይ ነው የጨረሱት ደግሞ እኮ ያለ ስሜ ስም ሰጥተው ሌባ አሉ አይዞክ በቃ ይሻልካል እሱ ደና እሰላም ደና እሱ ወይ ወንድም ወላም ቀልቅ እሺ ቀስ ብለ ቀስ ብለ አንሰው እሺ ቀስ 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 የኔ ውድ በጣም አሪፍ ነበር ያንተ ሲነጌታ አለውልሽ ዳለው አለውልሽ ንፈን ቀበለሽኛል እኔ መላ አባባይ እንዴ ምን አይተሽ ቱንቱክዲ ዳይሬክሽን እስኪ ንገሪኝ እኔማ አቋምህን አንሰይ ደረትህን ቀልድክ ቁም ነገረኛነት አንሰይ ሁሉ ነገርህን ነው ግን እኔ ጌታ አንተ ምን አይተን ይወደድ ይከመደለሽ አንዱ አይንሽ የብር ጉልላ አት መምሰሉን አይደል አገኘሁሽ አግጄሻለሁ እንደገና ደግሞ ከንቀትሽ መቃ አየመሰለውን ወደደደደደ ደረቅልሻለሁ አላገኘሁሽ አግጄሻለሁ ጠቃላይ እንደው በጠሽን በጠቅላላ ዞር ብለሽ እንደው አይንሽ ሳያው እንደው እንደው በረዶ አጫ በረዶ የመሰሉ ጥርስሽን አላገኘሁሽ አግጄሻለሁ አመሰግናለሁ እንትን ነገ የሆነ ቦታ ልሄድ ብዬ ወዴት የለት ይጅ ፈለገሽ ትንሽ ገንዘብ ምን ብር አረ ላንቺ አልሆነ ብር ደግሞ አረ ሰጥሻለሁ አመሰግናለሁ ትብቻ ጻ እለለሽ መቀበለው አግኝቼሻለሁ አላገኘሽም አግኝቼሻለሁ
تانشيو اسمن تني ليبا ليبا A heart beat to the city streets we began to feel the fire we rise like Tall buildings As the chemicals They take us higher The night's young And it's just begun As she puts her hand in mine We wanna chase the night Wanna dance to the light Pulls us from the sky Just two hearts running wild Never sleep, never stop Shot from the top We're gonna be Two hearts running wild Now the morning Is the afternoon We lay awake in bed It lasts so As the hours pass, we're gonna do it all. Thank you.
أرباك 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 كانت رجع أرباك إيش من فلقنا متاهو شركة شركة أنت شركة لما أبرد ينن شركة هتفعل لهم دي دوك ينين سلك القوات فانيش غزاب بلي لا سوف سلك دوبل شو اكبر كوش هذا؟ ايه زارو دي مومدنا؟ توت جوانيش قال طاقش جدي
ስብሰባይን አክብራችሁ ስለመጣችሁ አቶ አዩ ያለ ስም ነው ማመሰግናችሁ። አሁን የጠራችሁ ዋና ምክንያት አቶ አያሌው መንግስት ባለበት ሀገር በጠራራ ፀሐይ ተደብድቦ ተዘረፈ። ተደብድቦ ተዘረፈ። ወይኔ እዚህ ኑር ፒያሳ እሳቸው ሲነግሩኝ አቶ አያሌው እዚህ ኑር ፒያሳ ወርቅ ሊገዙ ገብተው 40 ግራም ወርቅ ገዝተው ከዛ የሚገርመው እሱ እኮ አይደለም ቀጥሎ ያለው እኮ ነው ያን 40 ግራም ወርቅ አንገታቸው ላይ አርገው ያለጋ አንገታቸው ላይ አርገው እንደዚህ ጎብረል ጎብረል ሲል አንድ ክልክስክስ ሊባ እንዳይከፈተው አርጎ ጉሩራቸውን ዘጋቸው። እና ተወን ቆይ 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 እሺ ወሮቱ ይጉዳይ የሚቀርበው ለኔ አድምጡኛ ዮናታን ጋሻ ያያለው ከመዘረፋቸው በፊት ማለትም ከመደብደባቸው በፊትና በኋላ በምን ምክንያት እንደተደበደቡ እንዴት እንደተደበደቡ ማንስ እንደደበደባቸው ዘርዘር አድርገህ ታብራራለህ? እንዴት አይነት ጥያቄ ነው? እኔ በምን አቃለሁ? እኔ ባቀ እኔ ዳታ ያላንሳለሁ እንዴ? እንግዲህ ይሄንን ጉዳይ ጠበቃ ቢቸግር እንዲዘው እናረጋለን። አዎ ይሻላል። በእውነቱ ይህንን ጉዳይ ለኔ አምናችሁ እና ፈቅዳችሁ ስለሰጣችሁኝ ከልብ አመሰግናለሁ። ሆኖ የአቶ አያሌውን ደብዳቤ እና ዘራፊ የገባበት ገብተን ለፍትህ እናቀርባለን። ለፍትህ ብቻ አይደለም ለብይንም እናቀርባለን። በመቀጠልም ለህዝባችን ህዝብ የምንዝ ያው እናንተ ህዝብ አይደላችሁ? ሌላው ደግሞ ተጨማሪ ነገር ግዳታ ያያለ በጣም ተጎድቷል። ምግብ ያስፈልጋቸዋል። አረለ ተጠበቃ ምግብ ያስፈልጋቸዋል። በዛ ላይ ደግሞ ሰውነታቸውን የሚያሽሰው ያስፈልጋቸዋል። ለሱ ደግሞ እሷም አለች እኔም አለው። ያው እናንተ አንዳንድ ሆነም መዋጮ ነገር አዋጣችሁ አሪፍ አሳም። አዎ ለምን መዋጮና አዋጣና ከሰበሰብን በኋላ ለሳቸው ሰጣን። ከዛ በኋላ አስፈላጊነቱ አንዳንድ ናቸው የገባችሁ ታያችሁ። እሺ በቃ ይሻላል። ለነፍስም ይሆናል። ሰው ምንም ጠርጉም ቢሆን መቼም ወንድ ልጅ አይጣል። ተሳፈሩ ፓራላይዝ ግማሽ ፓራላይዝ አሁን እሺ አምስት እንደማጣቻ እንጃ እንዴት እንደመጣቻው አላውቅም። ሊባ ወይ ድንጋጤ ይሆናል። ወርቁ ሲጠፋ ድንግጥ ይሆናል። በቃ እንግዲህ መዋጮ እናርክ። አዎ በቃ እናዋጣ ነው ሻራ ላታያለው የምር ያሳቻል። አሁን ባልፎልታ እዚህ ጋር አብቱን ተከራዮች ወጡ ምናምን ይያሏቸው ነበር። ክፉ ከሆነ አይደለም ያው ቢክረው ስለምጨግራት ስላልከፈሉ ነው ወጡ የሚሉት። ያው መብራትም አጥፉ ውሃም እንዳታፈሱ አትክፈቱ አትቅዱ የሚሉት እኮ ያው የሚከፍሉት ነገር እጃቸው ላይ በእውነት ስለሌለ ነው። ዝም ብሎ ቢከራ የሚጨምሩት በእውነት እኔ እነሱ ደግነት በእውነት ከአይምሮዬ በላይ ነው። በጣም እንደው ባለፈው ራሱ አሽንት ቤት ማን ነው በፈረቃ የሚያስጠቀመው? እሳቸው እኮ ናቸው። በእውነት ለኛ ብለው እኮ ነው የምር ይሄን ለፈረቃቁ እውነት ነው። ደም ይብክራይ አንጡ አንጡ ምሉን ጭቅን ዝዝም ያረጉን እኮ እኛም እንዳይደራረብብንና ያው እጃቸው ላይ ገንዘብም ስለሌለ ይመስለኛል። አያሳዝኑ በዚህ ላይ ድብደባ። አሁን እንግዲህ ካለው ነገር አንጻር በቃ ትንሽም ቢሆን 2000 ነው ወጣ 2000 ይቀራል እንዴ? እናንተ ዘው 2000 ታውት አታዋጡ እሺ ተጠብኛል እንዴ? ፈጋሻ ያያለው ጋር ሽርክና አንዴ በሚለው አንዱ እንጂ እና ዝም ብሎ 2000 ላይ ይላል እንዴ? አልሆነ በጣትም 2000 ስትል እኮ። ስለዚህ አሁን በስኪ ተነጋገሩና በስንት እንደምትስማሙ ኧረ በጣም 500 አልኩት። እንደዛ ይባላል? ምንም እንደዛ ይባላል? የዛን ፓኬጅ እና መጣግኝኝ ማን ነው አንቺ ጠበቃ ያቆመሽ? እኛ የሚያወጣልን የሚያጨንቀን ተስማምተን ራሳችን እንወስናለን። በቃ ራሳችን እንወስናለን። ራሳችን ወስናችሁ 100 ብር ብቻ ዋጮ በስንት ብር? እሄ የልጅገላ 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 ቆይ ቀስ በይ ቀስ በይ
አመሰግናለሁ ጅል በጣም ሽም አመሰግናለሁ በቃ ደውልልኝ እሺ ደውላለሁ ስልክ ለኔዚ ቁጭ ብዬ ከጧት ጀምሮ መጠብቆ አንተ ነው አሁን ልብስን ታስመልስልኛል አታስመልስልኝ እኔ ምለብሰው አጥቻለሁ አለበለዚያ እንዳለ ጎርቤት ሰብስቤ ነው ስብሰባ መጣው አራ ሙዲያስ ከኔ ላይ እንሙ ለንግስቱ ሰድላትሽ ዘርጋ ካላቷት እኔ ለዘርጋ እሺ ተዘረጋ አቤት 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 እሺ አሁን ደሞ ምን ሆን ከለተናው ደሞ ምን ሆን እሺ ደግሞ አሁን ጫጓራ እህ ምን ጫጓራ ጫጓራሽ አመመሽ እንዴ እኔ እንዶ ምን አባቴ ይሻለኛል እና አሁን እሺ ምን ላርግሽ ምን ይቆረጥ ወይስ እንዴት ነው የሚሆነው ምን ላርግሽ
ከቀለ አምጡልኝ። ምን ከቀለ? ከሌላስ? ከቀለ በዳቦ ይሁን እዚህ ፈረሽና እንዳይቀዘቅዝ። ምኑ ከቀሉ እንዳይቀዘቅዝ? ገዝቼ ላምጣ? ይግዙልኝ። ማን ይገዛል? አሁን ማን ይሰራልስ? ማን ይገዛል? እሺ ንግስትን ጥሩልኝ። ንግስትን ጥሩልኝ? አህ ለምን? እዚህ ትንሽ ብርድ እንዳይነካኝ እዚህ ተቀመጥ። እርሶ ሲወጡ ማውራት ነገር አለ። በር ዘግቼ አይጮህብኝ እስኪ ለራሴ በሽታ እንዳዳምጥበት። እኔ በሌለውበት ነው ንግስት እዚህ ቤት ቁጭ ብላ አንተ ልምታናገረ? ይኸውልህ ከፈለግኸው ድብን በል እንጂ ንግስት እዚህ ቤት ውስጥ አትመጣም። ስማ እገልዝሃለሁ ከፈለግ። እንዴት ነው ነገሩ? ሰማ የበከረ የለኝም። አ የለኝም። ያንዳንድሽ ያሰብሽበት የገባው ሰው እበቃ ማለት እንዲህ ነው። ወዲያው መጅረጥ አድርጎ የሚሰልጥ መጅረጥ አድርጎ ምን ከሰው ይጠይቁኝ? ከሰው ይጠይቁኝ? ሄደ ወይ ጤና ጣቢያ ወይ? ተሳስቼ የቀጠ የኔ ነገር እንደው ሄሎ ፖሊስ ጣቢያ? አዎ አዎ፣ ወደ ጌታ። አዎ ይኸው እዚህ ያሉ ወደል በጠቅላላ በጠቅላላ የቤት ተከራይ ማለት ነው። ይኸው የቤት ክራይ አንሰጥም ብለውኛል። እባካችሁ ድረሱ። ሰራሁልሽ እያንዳንድሽ። ፖሊስ ጣቢያ ሲሆን ጊዜ ሽ አረገሻ ይኸውልህ፣ ጋሻዬ ይኸውልህ፣ ከዛሬ ጀምሮ የዚህ ሁሉ ተከራይ ህብረት ዋና ጠበቃ ነኝ። እርሱም ከዛሬ ጀምሮ በአምስት ከባባድ ወንጀሎች ይከሰሳሉ። አንደኛ ምንም የለም፣ አንደኛ በሌብነት፣ ሁለተኛ ሴቶቻችንን በማማጠል አይደለን? ለዛው አራት ምስክር አለኝ። ምስክር አንድ ሪሃና፣ ምስክር ሁለት ራይድ አለማየሁ፣ ምስክር ሶስት ሶስና አዋጣ፣ ምስክር አራት ኤርሚያስ ከበደ። ታበቃው እኔ ላይ? አዎ እኔ ላይ ታበቃው። እርሱ እኮ ባላደሮ ነው። ያንዳንዴሽ? አዎ እኔው ላይ? አዎ ምንም አላደረኩም፣ ባይሆን የመከራ ይቀድሳለሁ። ከአሁን በኋላ ይህ ግቢ ባላደራ ያስፈ እኛ በህግና በህገ መንግስት የምንመራ ሰዎች ነን። ይሄ ነው ያውላችሁ ሁላችሁ እኝን ወንጀለኛ ተሰናብቷችሁ። ልጆቼ እንደው ሁላችሁ እንደው ዮናታንም ባይኖርም እንደው ይቅርታ ሁላችሁንም ይቅርታ ጠይቄያለሁ። ሳውቀም ሳላውቅም በስተት ለሰራሁት ነገር ይቅርታ አብያለሁ።
አደራ ዮናታ ባይኖርም ይጠርታ ብሏል በሉል እንጂ እሺ ይቀርታ ሁላችሁንም ይቀርታ ብያለሁ እኔ ረሰበናን ታይ ጥሩምባ ያሰማን ባገሩ ጋሺ ከሌሉ ደብረን መንደሩ አይኖርም ያለ ጋሺ ኑሮ እዚህ ግቢ አይኖርም አይ ጋሺ አይ ጋሺ አሰላም እንዴ እሺ አይ አባሳብኩ ይጂኩ አይ ጋሽ አይ ጋሽ